አህመድ መልኬ ከጅማ ዩኒቨርሲቲ የመጀመሪያ ዲግሪ ከአዲስ አበባ ዩኒቨርሲቲ ደግሞ ሁለተኛ ዲግሪ ያለው ሲሆን ላለፉት 10 አመታት የተለያዩ ዩኒቨርሲቲዎችና ኮሌጆች ውስጥ በመምህርነት አገልግሏል። ታዲያ ከስራው ጎን ለጎን የተለያዩ የግል ስራዎችን ሲሰራ መቆየቱን የሚናገረው አህመድ አዲስ ነገር መሞከር የሚያስደስተው በመሆኑ ዛሬ ላይ በኢትዮጵያ ገና እየተዋወቀ የሚገኘውን የኢፖክሲ ስራ መስራት ጀመረ። ማቴሪያሉ እንግዲህ ኢፖክሲ የሚል ሲያሜ አለው። እንደ አርት ረዚን አርት ነው የሚባለው። ሶ ይሄ ኢፖክሲ ፈሳሽ ነው። ፈሳሹ አብሮ ኬሚካል ውስጥ ግን እንዲጠነክር ወይ ደግሞ ሶሊድ እንዲሆን የሚያደርገው አለ። ሶ ሙሉ ማቴሪያል የሚሆነው ወደ ሶሊድ ስቴት ከተቀየረ በኋላ ነው። ወደ እንደነዚህ አይነት ማቴሪያልነት ለመቀየር ደግሞ ሌላ ፒግመንት አለው፣ ከለር የሆነ ማለት ነው። በዱቄት መልኩ ያሉ አለያ ደግሞ በፈሳሽ መልኩ ያሉ ከዚህ ከኢፖክሲ ጋር ተቀላቅለው የምንፈልገውን አይነት የከለር ኮምፖዚት የሚያመጡልን እነሱ ናቸው። ስቲል እነሱም ኢምፖርት የሚደረጉ ማቴሪያሎች ናቸው። ሌላው እነዚህ የግድግዳ ጽሁፎች አሉ። የግድግዳ ጽሁፎች እንግዲህ ደንበኛው በሚፈልገው በየትኛውም አይነት ቋንቋ መጻፍ ይችላል። ጥቅሶችን ዋራል ሰው ይህ ምርት እንግዲህ እነዚህ እንደምታየው እንደተለመደ አይነት ካሁን በፊት እንደምናገው ጽሁፍ አይደለም፣ ወይም ደግሞ ምድረት አይደለም። ይሄ ትንሽ አቧራ ቢነካው መታጠብ የሚችል ነው። ምንም አይነት ሪስክ የለው፣ ምንም አይነት ማለት ነው። የደረቀ ስለሆነ አሁን ይሄ እንደነገርኩሽ ቅድም ትንሽ አቧራ ቢነካው ማጠብ ይቻላል። ምንም አይነት ይሄ ሰው ደሊበሬት ወይ ፐርፐዝ ሊ ለአስር ሰው ብሎ ጊዜ ወስዶ ካላፈረሰ በስተቀር ዝም ብሎ በቀላሉ እንትን የሚበላሽ አይነት ምርት አይደለም። እነዚህ ምንዳቸው ሁሉ ከዛ የተሰሩ ናቸው። እነዚህ ሰዓቶች አሁን እንግዲህ በጣም የሚያምሩት እኛ ምን የምንወዳቸው እነዚህ ሰዓቶች ሰዓትም ናቸው፣ የግድግዳ ላይ ጌጦችም ናቸው። ሌላው በርካታ ከስተመሮቻችን የሚወዱት ደግሞ እነዚህ የምታዩ የሲልቨር ከለር ረከቦት ነው። አብሮ እሱ ያስቻት ሲልቨር ከለር የስኳር አፎሳ ሙሉ በሙሉ ኢፖክሲ ነው የምታዩ። እንደነዚህ አይነት ማጨሻዎች አብሮት ይሰራሉ። እንደዚህ አይነት ሰርቪስ ትሪዎች አብሮት ይሰራሉ። እንግዲህ ደንበኞቻችን ይህንን ሲገዙ ማች አርገው ነው የሚገዙት ማለት ነው። ይሄ ረከቦት አለ በሲልቨር ከለር ይቺ የሰርቪስ ትሪ ያለች በጣም ነው የምታምረው። እነዚህ አይነት የስኳር እቃዎች አሉ። አህመድ አሁን ላይ በኢፖክሲ የሚሰራቸው ስራዎች የግድግዳ ላይ ጌጦችና የተለያዩ ለቤት ውስጥ የሚያገለግሉ ቁሳቁሶች ሲሆን ከዚህም አልፎ በኢፖክሲ ቤትን ማስዋብ የሚቻል መሆኑን ያነሳል። እነዚህ የሰርቪስ ትሬዎች፣ ረከቦቶች፣ የግድግዳ ላይ ጌጦች፣ የግድግዳ ላይ ሰዓቶች አሉ። ግን ኢፖክሲ ከዚህም ሰፋ ያለ ነው። ለምሳሌ ኪችን ቶፕ ይሰራበታል፣ የዳይኒንግ ቴብል ይሰራበታል፣ የኮፊ ቴብሎች ይሰሩበታል፣ ዶር ይሰራበታል። እነዚህ እስላማዊ ጽሁፎች ያሉበት ምክንያት ደንበኞች ይህን ነገር እንድንሰራላቸው ስላዘዙን ብቻ ነው። አንድ ሰው ደውሎ ይሄ በዚህ ከለር ዲኮሬሽን እንደዚህ አይነት ጽሁፍ እንዲገባልኝ ይፈልጋለሁ ወይ ደግሞ እንደዚህ አይነት የቁርአን አያዎችን እንዲገባል ይፈልጋለሁ ስላለ ብቻ ነው የምንሰራው። ከዛ ውጭ በየትኛውም አይነት ቋንቋ ደንበኛው የሚፈልገው የትኛውንም አይነት ጽሁፍ እንሰራለን። ለስራው የሚሆኑ እያንዳንዱ እቃዎች የሚመጡት ከውጭ ተገዝተው በመሆኑ ለገበያ የሚያቀርባቸው ምርቶች ላይ ዋጋቸው እንደየጊዜው ሁኔታ እንደሚለዋወጥ ያነሳል። የሰዓቶች ዋጋ ከ3000 ብር፣ 2500 ብር፣ 4000 ብር፣ 6000 ብር አኮርዲንግሊ ማለት ነው፣ እንደሚፈልጉት ማቴሪያል ከውስጥ ማለት ነው። አሁን ይሄንን ጌጥ የምታየው ጌጥ ብቻ አይደለም፣ ጽሁፍ አለው። ጽሁፉ የራሱ ስራ አለው። እነዚህ የምታያቸው ጌጣጌጦች የራሳቸው ስራ አላቸው። አንድ ቀን የሚሰሩ ወይ ደግሞ አቴታ የሚሰሩ አይደለም። ይሄ አሁን ይሄ ሲልቨር የምታየው እንግዲህ ወደ 4500 ብር ኮስት ያደርጋል። ይሄኛው ወደ 5000 ብር አካባቢ ኮስት ያደርጋል። ይሄ እንግዲህ ይሄ ቀረጻ ባለበት እለት ነው ይሄ ዋጋ። ረከቦቱ መስታወት ይመስላል፣ ይሄ ብርጭቆ ይመስላል ነው የሚለው። እንግዲህ ቅድም አሳይቻለሁ፣ ፈሳሽ የነበረ ማቴሪያል ነው ይሄ፣ ኢፖክሲ ነው። በጣም ጠንካሮች ናቸው፣ በጣም ማለት ነው። ሰው ሌላ ማስዋቢያዎች አሏቸው። ይሄ ጎልድ ማስዋቢያ አለው። ዋጋቸው አፎርዴብል ነው። 400 ብር፣ 500 ብር፣ 600 ብር ምናልባት ሲቀንስ የሚቀንስ አይነት ማቴሪያል ካለ ዋጋቸው ሊቀንስ ይችላል።